እሰይ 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 አዲስ አመት አዲስ ወር አዲስ ቀን አሮጌ ትዝታ አሮጌ ሰቀቀን ናውጣ አንተ ምንቸት ናውጣ አንተ ጎመን ጠግቦ አታስብለን ጠቅመህ ላትጠቅመን አፋችንን ሞልተህ የምትለጉመን ሂድ ወደ አንተ ጎመን ከጓራችን በቅለህ ጓሮ የነሳህን ከማዕዳችን ላይ ሳንጠግብ ያስነሳህን እስከ መቼ ልኑር አቅፈን ባዶ ሳህን? ና ውጣ አንተ ጎመን! ሆዳችን ስንት ዓመት በተልካሻ ጥጋብ በድለላ ከርሞ ይኸው ጉልበታችን ከሀቅ አቀበት ላይ ሲያቆመን ለግሞ ውጣ ውጣ ከቤታችን ሂድ ወዲያም ተቀጠል ስንት ዘመን ከስም በቃል እንንጠልጠል ስንት የዘመን ክፍል በግፍ እንቃጠል ሂድ ሂድ ከማጀታችን ውጣ ቦታ ልቀቅ ጽጋብህ ላይ አድር ከእውነታችን ማጀት በግፍ አትጠቅጠቅ ይኸው ይኸው እልፍ ዓመታት በጉልቻችን ላይ የለኮስከው እሳት እያንተከተክን ልቀቅ ጸጉመን ሰማይ ስጋ ያዝንብ እግዚአብሔር ይባርከን እስከ መቼ ቀምሰን በሉ እንባላለን እስከ መቼ እስከበን የገረጣ ቶፋ ልቀቅ ከንቱ ጎመን በሚያገረሽ ቁርሾ ስጋን የምትገፋ የምናየው ከፋን ጣዕምህ አቃረን ከአይናችን ስር ጥፋ ከአጥንት ነው ጥልህ ወይስ ከስጋችን በቅቶናል ለአንተ አመል ፍቅር መራባችን ስጋውን ከአጥንቱ ጎድኑን ከሻኛው አቅፎ የሚያበላ በጎመን ተሞልቶ የእውነታችን ምንቸት የሀቃችን ሸክላ መራባችን ከፋ በስንት ጉዳገት ጉልበታችን ዛለ ጎመን የወጠረው የሳጥናይል ምንቸት አብጦ ጋን አከለ በግፍ ምድጃ ላይ ነፍስ እያንቀቀለ ግባ የስጋ ምንቸት ታላቅና ታናሽ በአንድ የምታበስል በረሃብ ሸራ ላይ እውነት የምትከትብ ጥጋብ የምትስል ስጋ ሳትቆጥር አጥንት ሳትመትር ደም ሳታቀጣጥን የትዕቢት ልቦናን በስም ሳትቀበትር ሽታ ከመንደር አልፎ አየሩን ይሙላ ሰልቃጭ ብቻ ይጥገብ ቀማሽ ጠግቦ ይብላ የማዕድ ከበብ በአይነት እጅ ከበብ የእኩልነት ክታብ በኩል አፍ ይነበብ በረሃብ ብራና የውሻሽ ጥጋብ በደም አይታተን ደም ባልፈሰሰበት ስጋ በሌለበት ጎመን አልበቀለም እህል አላሸተም ጥርስን ያዝ የሚያደርግ መንጋጋን የሚፈትን ጥንካሬ ይስጠን የውሻሽ ጥጋብ ቅርሻ ሆኖብናል ሳናላመጡጠን ግባ የስጋ ምንቸት በፍቅር መረቅህ ይረስርስ መሃሉ ወስቶ የሚያገረጣ ምናምን ቴቶፋ እዛው በጸበሉ